ጀግንነትና ኩታ በየፈርጁ ነው እንዲሉ ሀገር እንዲህ ስትታመም ስብራቷ ጠንቶ ህመም ሲጠዘጥዛት ጀግና ያለ ሁሉ በየሙያው በየፈርጁ እየተነሳ የሀገርን ህመም ሊያስታግስ ስብራቱንም ሊጠግን ይዘምታል ይነሳል። የቻለ ግንባር ይሄዳል። ጦር ሰብቆ ጣላትን ይዋጋል። ድምጽ ያለውም በድምጹ ሀገሬን ሀገሬን ጀግናውን ጋራሽን ተረሩን ይያለ ይያወዳደሰ ጀግኖቹን ያበረታል። እንዲህ ድምጽ ኖሯቸው ማንጉራጉር ያልቻሉት ደግሞ እንደየሙያ መስካቸው ሀገረን ያገለግላሉ። ኢትዮጵያ አሁን ባለችበት ነባራዊ ሁኔታ በተለይ ደግሞ በኪነጥበቡ ዘርፍ ድምጻውያን የየራሳቸውን አሻራ ያስቀምጡ ይገኛሉ። ስለ ሀገር እየዘፈኑ ስለ ጀግና ያወደሱ ይታያሉ። ታዲያ ድምጽ ኖሯቸው የድምጻውያኑን ያህል መዝፈን ያልቻሉት ከጀርባ ያሉት ደግሞ ሌሎች የኪነጥበብ ባለሙያተኞች እንደያቅማቸው የቻሉትን ያደረጉ ይገኛሉ። አሁን ዛሬ ምናነሳው ርዕሰ ጉዳይ የቲያትር ባለሙያተኞች አሁን ኢትዮጵያ ያለችበትን አውናዊ ሁኔታ ተረድተው የዜጎቿን ችግር ለመፍታት አስበውና አቅደው ከሚሰሯቸው ቲያትሮች መካከል አንዱን ቲያትር አሁን ሀገርቷ ላይ ባለው ነባራዊ ሁኔታ ለተጎዱ ወገኖች ይሆን ዘንድ ሙሉን ገቢ ፈቅደዋል። ለዛሬ በዚህ ርዕሰ ጉዳይ እንግዳ አድርገን ይዘንላችሁ የቀረብነው ደራሲ ቴድሮስ ተክላረጋይ ነው። ደራሲ ቴድሮስ ተክላረጋይ የተለያዩ ቲያትሮችንና መጽሐፎችን ጽፎ ለህዝብ ያቀረበ ጉምቱ ደራሲ ነው። ብዙዎቻችን በቲያትሩና በመጽሐፉና ቀዋለን። አሁን ደግሞ ሩብ ጉዳይ የተሰኘ ቲያትሩን ሙሉን ገቢ በዚህ ባሁን የኢትዮጵያ አውናዊ ሁኔታ ለተጎዱ ወገኖች ይሁን ዘንድ ፈቅደዋል። እንዴት አሰቡት? እንዴትስ ሊያደርጉ አቀደዋል የሚለውንና ሌሎች እርሰ ጉዳዮችን ከደራሲ ቴድሮስ ተክላረጋይ ጋር በቀጥታ የስልክ መስመር ተገናኝተን ቆይታ አድርገናል። ተከታተሉልን። አብራችሁን ስለምትቆዩም ደስ ይላልን ነው። እናመሰግናለን። ጤና ይስጥልኝ ቴድ። እግዚአብሔር ይመስገን። ሰላም ነው። እንዴት አለ? አለ እግዚአብሔር ይመስገን። ይመስገን ጌታ። ለቃለ መጠይቅ በቀጥታ ስልክ መስመር ገብተህ ፈቃደኛ ስለሆንክልን ምን ፈልገውን መረጃ ለመስጠት ስለፈቀድክ ከልብ አድርገን ነው እናመሰግነው። ክብረት ይስጥልን። ይሄን በጣም አመሰግናለሁ። በጣም አመሰግናለሁ። መልካም። እንግዲህ ከሰሞኑ ከደረሱን መረጃዎች መካከል ያንተ ቲያትሮች ከሆኑት ውስጥ አንደኛው በተለይ ሩብ ጉዳይን አንድ መድረክ ዘርግታችሁ ከዛ መድረክ ከሚገኘው ገቢ ለሀገር ወይ ደግሞ አሁን ባለው ሀገራዊ ሁኔታ ውስጥ ጉዳት ለደረሰባቸው የህብረተሰብ ክፍሎች ለታውሉት እንደሆነ ሰማን። እውነት ነው ወይ? እውነት ነው። እውነት ነው። እስኪ ሱሙሉን ሐሳብ ነገረን። ሐሳቡ እንዴት መጣ? አሁንስ ይሄንን ለማሳካት ምን ያደረጋችሁ ነው? ምን እየሰራችሁ ነው? ሁለተኛ ደግሞ ቲያትሩ ላይ የሚሳተፉ ተዋናያንስ ይሄንን ሲሰሙ የነበራቸው ግብረ መልስ ምንድን ነበር? እንዴት ነበር? አዎ እንግዲህ ይሄ ቲያትር ድርሰቱ የኔ ነው። ዝግጅቱ ደግሞ የተፈራ ወርቁ ነው። ፕሮዲውሰሩም ተፋይ ቲያትር ኢንተርፕራይዝ ነው። ተፈራ ወርቁ ነው ፕሮዲውሰሩ። እንግዲህ እንደሚታወቀው አሁን ሰዓት ሁሉም ዜጋ በተለያየ መጠን ግዳጅ ላይ ነው ያለው። ሁሉም የሚችለውን እያደረገ ነው ያለው። አንዳንዶቹ የማይችሉትን ጭምር ከሚችሉትን በላይ እያደረጉን ያሉት፣ ከሁሉም በላይ ደግሞ ህይወታቸውን የሰጡ ሰዎች አሉ። እኔ በነገራችን ላይ አሁን ይህንንም አሁን አንተም ቃለ መጠይቅ የሚሰጥ ሚዲያ ስለሆነ ሌሎችም ስለሚበረታቱ እንጂ ጉዳዩ በጣም ትንሽ በጣም ትንሽ ነገር ነው። ምክንያቱም ከአሁን ቀደም ሸዋሮቢትና አጣይ ሄደን ነበር። እንደዚሁ እርዳታ አሰባስበን ከተለያዩ ወገኖች እርዳታ አሰባስበን እዛ ላለ ለመከላከያ፣ ለፋኖ፣ ለልዩ ኃይሉ፣ ለሚኒሻው እንዲሁም ደግሞ ለተፈናቀሉ ሰዎች ደብረ ብርሃን ላይ ደግሞ እንደዚሁ የተወሰነ ስጦታ አድርገናል። እርዳታ አይደለም ስጦታ ነው ያደረግነው። በቃ እኛ በአቅማችን ደግሞ ይህን ማድረግ እንችላለን ነው ያለው። እንግዲህ በጎ ፈቃደኛ ሆኑ የተወሰኑ ጋዜጠኞች፣ የተወሰኑ ኪነጥበብ ሰዎች ሆነን ነው ይሄ ሀሳብ የመጣው እና ይህንን ነገር ያደረግነው እንግዲህ ያው ሁሉም የበኩሉን የሚያደርገው እና የዛን ጊዜ ስናደርግ እኛ የተሰማን የተለየ ነገር ነበረ። በቃ የሚታየው ነገር ከዛ እንግዲህ ምንድን ነው ማድረግ የምንችለው ነገር አለ። በነገራችን ላይ ምናልባት ይህም ለሌሎች መልእክት ይሆን ከሆነ ስንሄድ እንግዲህ ወደ 30 እንሆናለን። ይሄድ ነው
ለስጦታውን ለመስጠት እና ያን ያህል ቁጥራችን ብዙ መሆን አልነበረበትም። ግን መኪና ለዛ እቃውን የሚያጓጉዝ ሰው የሚያጓጉዝ መኪና ስለነበረ ግን እያንዳንዱ የጉዞ አባል የአልጋውን የሆቴል የምግብ የምናምን ራሱን ይቻለው ራሱ ችሎ ነው ራሱን ይቻለው። ይሄ እንደ ግዴታ ሆኖ የተቀመጠ ነው። ሀሳቡን ሄልክስዩን አመጣው። ከዛ ሁላችንም ተግባራዊ ያደረግነው። ምክንያቱም አንዳንድ ጊዜ እገዛ አደርጋለሁ ብለህ ሌላ ራስህ የምታወጣበት ለራስህ ወጪ ኢንቨስት ልታደርገው ትችላለህ። እና አሁን ቁጥራችንም ቢበዛም ግድ ያልነበረን አንደኛ ሀሳቡ ብዙ ሰዎች ጋር ይጋባል፣ እንደገና ደግሞ ሁሉም ወጪ ራሱ ከቻለ ማንንም አያስጨንቅም። ለምሳሌ መጀመሪያ ሸዋሮቢት ስንሄድ ያው ከተማዋ እንዳለ ወድማለች። ምንም አይነት አልጋ የለም፣ ምን የለም። እዛ የፋኖቹ ያሉበት ጋር ሄድን። ከዛ በኋላ የግደየ ሰው ቤት የምናምን ያደር እና አሁን እዚህ ጋር ስንመጣ፣ ስለዚህ ምንድን ነው ማድረግ የምንችለው? ሌላም አሁን ሰሞኑንም አንድ ዙር እንሄዳለን ከቲያትሩን በፊት ብለን ነው የምናስበው። እና ቲያትሩ አለ፣ ቲያትሩ ተወዳጅ ቲያትር ነው። ብዙ ሰዎች ከአሁን በፊት ገብተው ያዩታል፣ እንዲሁ በመደበኛም ፕሮግራም። ስለዚህ እኛ ደግሞ ምንድን ነው አሁን አንዳንድ ጊዜ በቲያትሩ በሙዚቃ ሰው ማዝናናት አንድ ነገር ነው፣ በጋዜጠኝነትም ሰው ማዝናናት አንድ ነገር ነው፣ ማሳወቅ መረጃ መስጠት አንድ ነገር ነው። ግን እንዴት ነው እኔ ለገንዘብ ማድረግ የለብህም ወይ ነው። ስለዚህ ቲያትሩን በመደበኛ ቀን ነው ማክሰኞ ነው ብሔራዊ ቲያትር የሚታየው። አንዱን ከመደበኛ ገንዘብ ከምናገኝበት አንዱን ቀን እዛው ማክሰኞ ላይ እንዳለ ብናሳይ፣ ከዛ ሙሉ በሙሉ ገቢው ለተጎዱ ወገኖች አሁን በደሴ ኮምቦልቻ እና ምንድን ነው ደግሞ አንድ ትምህርት ሀይቅ ከተማ እዛ አካባቢ ላሉት የአቅማችን ብናደርግ አለ። ስለዚህ ይህ ቲያትር በመደበኛ ፕሮግራም ብናሳይ፣ ከዛ ደራሲው፣ አዘጋጁ፣ ፕሮዲሰሩ፣ ተዋንያኑ ምንም ነገር ባይከፈላቸው ምንም ነገር ቲያትር ቤቱን ጭምር ሳይወስድ እንግዲህ አዎ ይሄ የቲያትር ኢንተርፕራይዝ ስለሆነ ስራው ለቲያትር ቤቱ ኪራይ ነው የምንከፍለው። ኮክራይኑም አሁን ከዚህኛው ለእርዳታ ተብሎ ከታሰበው ቀን ላይ ብሔራዊ ቲያትርም ኪራይ ይወስዳል ወይንስ ፈቅዷል? እሱ አይ ስላልጠየቀን ነው እንጂ ይፈቅዳል። አዎ ካልፈቀደ ደግሞ ኪራይ ነው እንከፍላለን። እሱ ግን ይህን ነገር ሆኖ ቲያትር ቤቱ ካልከፈላችሁ ሊል አይችልም። የመንግስት ተቋም ስላልጠየቀን በእነሱ በኩል ያለውን እርግጠኛ መሆን አንችልም። ግን ተስፋ እናደርጋለን እንደማያስከፍሉን። ሌሎቹ ሙያተኞች ሙሉ በሙሉ ከቲያትሩ የሚያገኙትን ክፍያ ምንም አይቀበሉም። በሌላ ቀን ሳይሆን በመደበኛ ቀን ያደረግነውም አውቀን ነው። ለምን ከጥቅማችንም ላይ መቀነስ ያለበት። አሁን ሌላ ቀን ከሆነ በቃ እንደ ትርፍ ሊታይ ይችላል። በመደበኛው ነው። እሱ ብቻ ደግሞ አይደለም። አሁንም ቢሆን ይህንን የተሰበሰበውን ብር አሁን የገና ሰሞን ስለሆነ የገና ስጦታ የሚል ፕሮግራም እናዘጋጃለን። ሰዎች ልብስ ይዘው ይመጣሉ፣ የሚበሉ ነገሮች እና የምንፈልጋቸውን የተለያዩ በወቅቱ የምናስታውቃቸውን ነገሮች የቻሉትን ይዘው ይመጣሉ። ለምሳሌ አደም ሁሴን የሚባል አንድ ወዳጃችን ለመከላከያ ሰራዊቱ ብሎ ከ40-50 ሺህ ብር የሚያወጣ ሞዴስ ሰብስቧል፣ ለሴት መከላከያ ሰራዊት አባላት። አሁን እሱም የእኛ ቡድን አባል ይሆናል። ስለዚህ ወደ አንድ ቋት ይመጣል። ምክንያቱም እዚያ መኪና አለ፣ የሆነ ቦታ ላይ እኛ እንሄዳለን። ስለዚህ እሱ ግን ለብቻው መሄድ ስለሌለበት፣ እንደገና ደግሞ ማንም ሰው እንደዚህ አይነት ስጦታ ሲያመጣ እኛ አድራሽ ነን እንጂ በሙሉ የሰውን ሁሉ ጠቅልለን እኛ ልክ ሰብስበን እንደሰጠን አይደለም የምናደርገው። እሱም አብሮን ይሄድና ራሱ ነው የሚሰጠው። ሌሎችም እንደዚህ ይኖራሉ። እና በእለቱ ግን ምንድን ነው እኛ የምናስበው? ደራሲው እኔ ነኝ፣ አዘጋጁ ተፈራ ወርቁ ነው፣ ተዋንያኑ ሳምሶን ታደሰ፣ ቤቢ ሸዊት ከበደ፣ ህይወት አራጌ፣ ሄኖክ ብርሃኑ እና ሌሎችም የቴክኒክ ባለሙያዎች በሙሉ ትኬት ቆርጠን ነው የምንገባው። እኛ ራሳችንም ትኬት ቆርጠን ነው የምንገባው እና መደበኛው የመግቢያ ዋጋው
መከብር ነው እስካሁን የነበረው ግን እናረጋለን ብለን እናስበው የመግቢያጋውን 200 ብር እናረጋለን ከ200 ብር ሌላ ደግሞ አምስት ቲኬቶች በልዩነት አዘጋጅተን እያንዳንዳቸው ዋጋቸው 10000 ብር ሆነ አምስት ቲኬት እናዘጋጃለን ሌሎች ደግሞ 10 ቲኬቶች አዘጋጅተን እያንዳንዳቸው ዋጋቸው ደግሞ ለነሱ 5000 ብር የሆነ ቲኬት እናዘጋጃለን እና ከዛ እንግዲህ ከታተሩ በገንዘብም በሱዚ በእንደዚህ በቁሳቁስም ያንስ ከ300 ሺህ ብር እንሰባስባለን ብለን ነው ፕላን ያደረግነው አጠቃላይ በጥሬ ገንዘብ ነው ወይስ እንደው ከቁስ ጋር አንድ ላይ በአይነትም ነው ወደ 300 ሺህ አይ ከቁስ ጋር አለው አሁን እዛ የሚያመጡም አሉ የለት ሁለት የሚያመጡ አሉ እቃዎች ያመጣሉ ከለቱም ሁለት በፊት ልክ ብሔራዊ ቲያትር አንድ 3 4 ቀን ሲቀር ድንኳን አዘጋጅተን ባለፈው እንደዛ አድርገን ሰብስበን ስለሆነ ይሄድነው ድንኳን አዘጋጅተን እርዳታዎች ይዘው ሰዎች እንዲ አይነት ካምፕ እንደምንለው እንዲያመጡልን እናደርጋለን መልካም ዞሮ ዞሮ ብሩንም ቢሆን እቃዎቹን አስፈላጊ ቃ ደስታን እንወስደው እንጂ ብር አንወስድም እና ሰዎች ለኛ ብር እንዲሰጡን የሚያስፈልገውን እቃ እንዲገዙልን እኩል ነው ለኛ ስለዚህ በጥሬ ገንዘብ የተገኘውን ብር ቃገስታችሁ ነው ይዛችሁም ትሄዱት በአይነት ማለት ነው ቃገስተው አዎ አዎ ምንም ብር ይዘን አንሄድም ብር ደግሞ ለሆነ ክፍል ብርም አንሰጥም ለግለሰቦች እዛ ላሉ ወገኖች ብር ብንሰጣቸው አይደለም ጥቅም ያለው እቃው ራሱ ነው ስለዚህ ከ200 እስከ 300 ሺህ ብር በባሰብ ነው መጠን ከሄደልን ራሱ በብር ብቻ ከ200 እስከ 300 ሺህ ብር ሊሆን ይችላል በማቴሪያል ደግሞ አሁን ገናኛ ግምቱ ስለሌለን ነው የመቶም የሁለትመቶም የሶስትመቶም የአራትመቶም ሺህ ብር እቃ ሊሆን ይችላል ምክንያቱም ባለፈው በገንዘብና በአይነት ወደ 500 ሺህ ብር ገደማ የሚያወጣ እቃ ነው ወስደን የሰበሰብነው እና እንደዛ ነው ማድረግ ያሰብነው አሁንም ግን እቃውን ልንሰጥ ስንሄድ አሁንም ወጫችንም ሙሉ በሙሉ እያንዳንዱ የጉዞ አባል የራሱ ወጪ ራሱ ብቻ ነው ከትራንስፖርት ውጪ የሚችለው መልካም ምንም ከዚህ ብር ላይ አንድ ብር የማይቀነስም ለማለት መልካም አሁን እንግዲህ ሩብ ጉዳይ ላይ የሚተውኑ ተዋናያን በሙሉ በዚህ ጉዳይ ላይ ተነጋግራችሁ አምነው ወደው ፈቅደው ተቀብለዋል አዎ ፈቅደው በደስተኛነት ነው የነሱ አዎ ትናንትና ማክሰኞ ስለነበረ ትናንትና ነው ተፈራ ወርቁ ለተዋናያን የሚያሳወቃቸው ሙሉ በሙሉ ፈቃደኛ ናቸው ቀኑን ብቻ አሳውቀን ያሉት አይ ቀኑን የምናደርገው በራሳችን ቀን ነው ቀን አልወሰናችሁም አይ ነው ተወስናል ታህሳስ 26 ነው ማክሰኞ ቀን ነው የሚለው ታህሳስ 26 ነው የምንሰራው በጣም ጥሩ ነገር ነው ያደረጋችሁ ያላችሁት እንግዲህ ሌሎች የሙያ አጋሮቻችሁም እናንተን አይተው ምናልባት እንዴ እነሱ ኮ እንደዚህ አድርገዋል ምክንያቱም አሁን እንግዲህ ብሔራዊ ቲያትር ሳምንቱ ሙሉ ቲያትር አለ አይደለም ምናልባት ከሰኞ በስተቀር ሰኞ አዳራሹን ያከራይ እንደነበር አውቃለሁ ከዚህ በፊት ስለ አው ሌላ ቀን አለ ያ ማለት 6 ቀን አለ እንግዲህ የስድስቱም ቲያትር ደራሲዎች ተዋናያን እንዲሁም ደግሞ ብሔራዊ ቲያትርም ራሱ ያንዳንድ ቀን ቲያትር ገቢ እንደዚህ ቢያደርግ እውነትም እናንተ ሄዳችሁ እንዳያችሁት በጣም ብዙ ወገን ይረዳል በጣም ብዙ ወገን ይታገዛል በዚህ መልኩ ፈርቀዳችኋል ብለን እናስባለን አው እነት ለምናገር ወንድሜ አሁን እዛ አካባቢ ያለው ነው ይሳስታይ ይሄን ያህል ቀንም እዚህ ተረጋግተን እንቀመጣለን አላልን እኔ ህይወት ዘመኔ አንድም ቦታ ላይ ኮሚቴዎች ገብቼ አላቅም እርዳታ ምናምን ማሰባሰብ እንደዚህ ለሆነ ነገር ማድረግ አንድም ቦታ ላይ ገብቼ አላቅም ይሄ ግን የህሊና ጉዳይ ነው በነገራችን ላይ ሰዎች ህይወታቸውን ብቻ አይደለም ለምሳሌ ተሾመ ባላገሩን ብትወስድ ሁለት መኪኖቹን ለዚህ ለህሊና ዘመቻ ሰጥቷል አንዱን ራሱ በሹፌር እያስነዳ አንዱን ለሌሎቹ ሰጥቷል ነዳጁን እስከ ጠመንጃ ድረስ ገዝቶ ምን ብሎ ዘመቻው ላይ ተሳትፏል እዛ አግኝተነዋል አያ አንዳንድ ሰዎች ገንዘባቸውን ይሰጣሉ አንዳንዶች ደግሞ ገንዘባቸውንም ይሰጣሉ ንብረታቸውን ይሰጣሉ ህይወታቸውን ይሰጣሉ አሁን ይሄ የመደበኛ የዕለት ከዕለት ግንኙነት ስራዎችን እየሰራ በጣም ተራና ትንሽ ነገር ነው እየሰራናል ይሄ ትውት ለመሆን አይደለም በጣም ትንሽ ነገር በጣም ተራ ነገር አንድ ሰው አንድ ዜጋ ሊያረግ ከሚችለው ነገር አሁን እኔ እንድትወስድ ለምሳሌ አሁን ምንም ያረኩት ነገር የለም ቲያትር ኦልሬዲ ቀድሞ ተጽፏል ለንግድ የሚውል ነው
ማለት በዚያ ማክሰኞ ቀን እንት ይባላል አንድ ተዛን ቀን ማገኘት ደራሲነት መድመድን ሳን ይተውኩ አራ ከወገን እንደገና የደረሰው ሁኔታ ሲታይ ከሀገር ከወገን አንጻር ሲታይ ምን እንደ እሱ ብቻ ቀርቶ ንብረቱ ሁሉ ወድሞ አይነት የማዓት ይያለውና አገራችን ላይ ያለው ቀውስ እንዲህ ካላደረግን ከመደበኛ ወጫችን ላይ ካልቀነስን ከመደበኛ ወጫችን ላይ ከምግብ ወጫችን ላይ ካልቀነስን ይህን ችግር መቋቋም በጣም ከባድ ነው። ጦርነቱ ዛሬ ቢቆም እንኳን ይሄ ችግር በቀላሉ መንግስት ብቻው የሚችለው አይደለም። ይሁን ባለሀብቶች የሚችሉት አይደለም። ከሁሉም በላይ ግን እኛ ይሄንን የምናስበው እያንዳንዱ አባል ለራሱ እርካታ ሲል ነው። ለምሳሌ ባለፈው እቃ ስንወስድ አብዛኛው ሰው እንግዲህ እቃ የመሸከሙ ልምድ ምናምን የለው። በጣም በደስታ በቃ እያላበው ምን እያለው ከአቅሙ በላይ እኔ ነኝ ቆይን ማድረስ ያለብኝ ይላል። እዛ ጋር ማንም ክሬዲት የሚሰጥህ የለም። ግን እያንዳንዱ ሰው ጫማው፣ ልብሱን፣ ምኑን እየተሸከምን መጋዘን ውስጥ እናስገባ የነበረው ደስታ አሁን እዚህ ጋር እኔ ልገልጸው አልችልም። ሌላ ሰው ሊገባው አልችልም። አሁን አንተ ሊገባ አይችልም። እዛ ቦታ ብትሆን ነው የሚገባ እና የራስህ ወጪ አውጥተህ ምን ብለህ ነው እንትን ያደረግን። አሁን አንድ ጋዜጠኛ አብሮን አብሬያቸው ሄድ ይፈልጋለሁ አለ። ወጪህም ራስህ ከቻልክ የምትዘግብም ሆነ እንኳን ወጪህም ራስህ ከቻልክ ነው የምትሄደው አለ። ልክ ነው ደግሞ እኔም እንደሱ ነው ማስበው አለ። ለምን ከአሁን በፊት ማንም ጋዜጠኛ አበል ተከፍሎት ሆንም አበል አይሄድም። እኔም ካልተከፈለኝ አልሄድም። ሁሉም ሰው እየተከፈለው ነው የሚሄደው። እዚህ ጋር ግን ያለው ደስታ እኔ ከልነግርህ የምችለው ነገር አይደለም። ገንዘብን ስታወጣ ከራሴ ላይ ስትቀንስ እዛ ጋር ነው ደስታ ያለው። እውነት ነው፣ እውነት ነው። እና እውነት ለመናገር በየማያንሱ ሰዎች ደግሞ የሆነ ነገር ብታስተባብር ይኸውልህ፣ አሁን አጋጣሚ ልንገር፣ አሁን ከአንተ ከመደወል ደቂቃዎች በፊት አልማዝ ልመንህ አርቲስት ናት። ይህንን ቲያትር ላይ ተጫውታ ታውቃለች። አሁን ውጭ ሀገር ነው ያለችው። ከዛ በጣም ደስ የሚል ነገር ነው። እኔ የ6000 ብር ትኬት እችላለሁ ጥሩ ነገር በሚስንጃ ላከችልኝ። አሁን ይህንን ፌስቡክ ላይ ስሟን ጠቅሼ እጽፈዋለሁ። ይሄ መጽሐፉ ለእሷ ትልቅ ጉዳይ ሆኖ ሳይሆን በውጭ ሀገራት ያሉ ብዙ የኛ ወዳጆች የቲያትር ባለሙያዎች ስላሉ እንዴ እንደዚህማ ከሆነ ለምንድን ነው ይሄን የማላረገው ይላል። በቃ እና ሰዎችን የማስተባበር መንገድ ከሆነኛ ብዙ ሰዎች ገንዘባቸውን ሊሰጡ ፈቃደኞች ናቸው። አቆስቆን የሚፈልግ እሱን በቃ እሱን ይፈልጋል እንዲነግረው። አሁን አንድ ሌላ ሳለ እንደዚህ ማድረግ ይቻላል እንዴ? ቲያትሩን እንደዚህ አሳይቶ ከቲያትሩ ገቢ እንደገና እንደዚህ አድርጎ እኔ ለምሳሌ አሁን ትኬት ለዚህ ፕሮግራም ስናዘጋጅ ትኬት ወስጄ በልመና ጨምር ለሰዎች እሸጣለሁ። በልመና ነው የምሸጠው ለሰዎች፣ ለጋዜጠኛ ይሁን አርቲስት ይሁን ምን ይሁን ላገኘኸው ሰው ላገኘሁት ሰው። በሌላ ጉዳይ ግን እኔ እንደዚህ ሰውን የመለመን ባህሪም የለኝም፣ አለምንም። የገቢ ጉዳይ ቢሆን አለምን። ይህን ግን ለምኜ በቃ ለምሳሌ አንዱ የምናደርገው ምንድን ነው፣ ለምሳሌ የ10000 ብሩን ትኬት የሚገዛ ሰው ቲያትር ማየት ላይወዱል ይችላል። አሁን አልማዝ ውጭ ሀገር ነው ያለችው። የ6000 ብር ትኬት እገዛለሁ አለ። እዚህ ለሆነ ሰው እንድትሰጥላት ነው እንጂ እሷ መታመታይ ቤተሰቦቿን አያዩ። ስለዚህ ሰዎች የ1000 ብር፣ የ2000 ብር፣ የ3000 ብር ትኬት እንዲገዙንና መልካም ነው። ቴዲ እንደውም ምናልባት መጨረሻ ላይ ለሙያ አጋሮች እንደገና ደግሞ ከሀገር ውጭ ላሉ፣ አሁን ብዙዎቹ የኛ ተመልካቾች ውጭ ሀገር ያሉ ናቸው። ልክ አሜሪካ ያሉት ልክ እንደ አልማዝ ያሉ የኪነጥበብ ቤተሰቦች የሙያ አጋሮች እዛም ሆነው ትኬት እንዲገዙ፣ እዚህም ያሉት ተዋንያን፣ እዚህም ያሉት ቲያትር ቤቶች ልክ እናንተ እንዳደረጋችሁት አይነት አድርገው ሀገር አሁን ካለችበት ስብራት ታገግም ዘንድ እንድትጠገን ገቢውን ለዛ እንዲያደርጉ መልእክት እንድታስተላልፍ እድሉን ሰጣለሁ። እኔ ጥያቄዎቼን ጨርሻለሁኝ። አሁን አንተ ያልከውን ነው እኔ መድገም የማስበው። በመላው ዓለም ያሉ የሙያችን ሰዎች አሉ፣ በብዙ ዓለማት ላይ ያሉ የግል ወዳጆቻችን አሉ። በግል እኛን ማወቅ አለማወቅም አያስፈልጋቸውም። አሁን እኛ የፈጠርናት መንገድ አንድ ጥሩ መንገድ የፈጠርነው ነገር አንድ ሰው በጦርነት የተፈናቀሉ ሰዎች 200 ብር 400 ብር እሰጣለሁ የሚልበት ቦታ የለውም። መፍጫ መንገድም ይጠፋል። አሁን ግን ትኬት ይገዛል፣
ሲያፈር ያል ለምሳሌ ሆነ ይሄንንም መልክት ሊደርሳቸው በመላው ዓለም ያሉ ኢትዮጵያውያን ቢሆኑ የ10000 ብሩን ትኬት የ5000 ብሩን ትኬት ወይ ደግሞ የ100 ብሩን ትኬት የትም ዓለም ላይ ሆኖ የ200 ብሩን ትኬት መግዛት ይችላል። እንደገና እኛ ምን ፈልገውና እናበረታታው አንድ ሰው ብዙ ብር ግድ ማውጣት አለበት አይደለም በካውጣ ደስ ይለናል ግን ብዙ ሰዎች ብዙ ትንሽ ትንሽ ብር አውጥተው ግን የብዙ ሰዎች አስተዋጽኦ ቢኖር አይ ምንም ቋር ይያለው እንላለን። አሁንኛ ክሊናችንን ከተወቃሽነት ለማዳን ነው እንድንም ይጠራው በቃ ራሳችን እንደ በወቅቱ ኮኛን እናርገናል ጥሩ ነው ያዝነው ግን ራሳችን እንድናበረታታ እንፈልጋለንና ቤትም ዓለም ያሉ ሰዎች ቴድሮስ ተክላረጋይ በሚል የፌስቡክ አካውንት እኔ ሊያገኙ ይችላሉ። ሶሻል ሚዲያ ላይ በደንብ ስለምንቀሰቅሰው የባንክ አካውንታችንን እዛ ላይ ስለምናሳውቅ ብሩን በዛ ገቢ አድርገው እኛን ደግሞ ኮንታክት አድርገው ትኬቱን ለፈለጉት ሰው ልንሰጥላቸው እንችላለን። አይ በቃ እኔ ትኬቱ አያስፈልገኝም ካሉም እንደዛና ይሄ ሁላችንም ትንሽ ትንሽ እያደረግን በአቅም በአቅማችን አስተዋጽኦ ብናበረክት እችን ጊዜ በእንደዚህ ካልሆነ መሻገር ያስቸግረናል እና እናልፈዋለን ደግሞ እና ይህንን ነው እንደ ለሰጣኝ ድል ይህን ሁሉ እንድናገር ላደረክኝ ለአንተም በጣም አመሰግናለሁ። መልካም። በሌላ ጊዜ ደግሞ ሁሉ ነገር ሰላም ሲሆን ከአንተ ጋር በስራዎች እና በሌሎች ማህበራዊ ጉዳዮች ላይ በአካል እንገናኛለን። ክብረት ይስጥልኝ። ቶ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።